እንዲያማረና ምርጥ ጣዕም ያለው ዶሮ በድንች ነው የምንሰራው። ለየት ባለ ጣዕም ነው ዛሬ የተሰራው። በጣም ምርጥ ነበረ። ለግብዣ ብፌ ላይ የሚቀርብም ለቤት ውስጥም እንደዚሁ ብታደርጉት ሁሉም ሰው ደስ ብሎት የሚበላው ነው። አሰራሩ እንዴት እንደሆነ ሙሉ ቪዲዮውን በመከታተል መስራት ትችላላችሁ። ለመስራት የሚያስፈልገን የተፈጨ ጨው 2 ማንኪያ ነው የተጠቀምኩትኝ እኔ በሻይ ማንኪያ 2። እዛ ጋር ገዛል የሚል ከዛል ይቅርታ የሚል ባህራት ካሪ ያለኝ ድብልቅ ቅመም ወይም የዶሮ ቅመም ስለሌለኝ እሱን የተጠቀምኩትኝ። አሁን ያደረኩትኝ የዝንጅብል ፓውደር ነው። እዚህ ጋር ደግሞ ባህራት ካሪ ያረጋለሁ። ካላችሁ የዶሮ ቅመም ካላችሁ እሱን ተጠቀሙ በዚህ ፈንታ በካሪ ፈንታ ማለት ነው። ካልሆነም ደግሞ አታብዙ፣ ትንሽ ብቻ አድርጉ። እዚህ ጋር ደግሞ የተፈጨ ሄል ፓውደር ነው አሁን ያደረኩት ማለት ነው። እዚህ ጋር ደግሞ ከዝበራ ፓውደር አደረኩኝ። እዚህ ጋር ደግሞ ፍልፍል አስዋድ እንደ በርበሬ የምንለው እኛ በአማርኛ ማለት ነው። ትንሽ አታብዙ። እዚህ ጋር ደግሞ ኦርጋኖ ቢዛ ዛተር ቢዛ ኦርጋኖ እናደርግበታለን ማለት ነው። እዚህ ጋር ደግሞ ፍልፍል አህማር በብሪካ ሄሉ ነው። በብሪካም ቢሉት ማያቃጥለው የፈረንጅ ቃሪያ ቀዩ የሱ ፓውደር የሆነው ማለት ነው እናደርግበታለን። እዚህ ጋር ደግሞ እርዳለን። ይህ ወንዶቹም ቢሰሩት ራሱ በጣም ቀላል የሆነ አሰራር ምርጥ ነው። በዚህ አጋጣሚ የአረብ ሀገር ምግብ ሲባል አረቦች ብቻ የሚበሉት አይደለም። ማንኛውም ሰው በማንኛውም ቦታ ሰርተው የሚመገቡት ምግብ ቆንጆ ምግቦች ናቸው። ሞክሩት፣ ትወዱታላችሁ። እነዚህን ካደባለቅን በኋላ 1 ማንኪያ ከዚህኛው ፓውደር ካደባለቅ ነው እንቀንሳለን ማለት ነው። ዝንጅብል ፓውደር ከሌላችሁ ፍሬሽ መጠቀም ትችላላችሁ። ጁስ አርጋችሁት ማነው ዝንጅብሉን ወይም ከትፋችሁት ምንም ችግር የለም። እዚህ ጋር ምንም ለውጥ አያመጣም ዝንጅብል ሊኖረው እንጂ ማለት ነው። ሁሌም ደግሞ ፍሬሽ ሲሆን ጣዕሙ ሞር የበለጠ ነው የሚሆነው። ያችሁት 1 ማንኪያ በሾርባ ማንኪያ አነሳሁኝና እዚህ ጋር ነጭ ሽንኩርት በደቃቁ የተከተፋለኝ አደርግበታለሁኝ። ያችሁት ነጭ ሽንኩርቱ ጁሲ ይሁን ይከተፍ ምንም ችግር የለውም። እዚህ ጋር ደግሞ ፍሬሽ የሎሚ ጭማቂ ያለኝ 2 ማንኪያ አደርግበታለሁኝ። የወይራ ዘይት የምንለውን ዘይቱን አረቦች የሚሉትን በእንግሊዘኛው ኦሊቫ ኦይል 2 ማንኪያ፣ ኦይል ደግሞ የምግብ ዘይት ደግሞ 2 ማንኪያ እጠቀማለሁ ማለት ነው። ይህንን እናደባልቀዋለን። በቀደም የሰራሁትን አይታችሁታል። የእንትኑን የቻይኒስ ፉድ የዶሮውን እስካሁን ብታዩት ዛሬም በበላው ብዬ አፌ ላይ እያለኝ ነው። ያደባለቅነውን ቅመም ትንሽ ቆንጥረን ሽንኩርት ላይ እናደርጋለን። ሽንኩርቱ በረጃጅሙ የተከተፈ ነው እንደምታዩት በዛ ያለ ነው። በጣም አሪፍ ምርጥ ዶሮ ነው። በተለይ ግብዣ ላይ ምናምን ራሳችሁን ቀና የምታረጉበት ምግብ ነው። ደስ ይላል። ግብዣም የሆነ ምግብ ሰርታችሁ ሲበላ ደስ ይላል። ቆንጆዬ ምግብ ሲሆን ማለት ነው። እና ድንች ወፈር አድርጌ በክቡ ቆረጥኩኝ። አሁንም በድጋሚ ከቅድሙ ቅመም አድርጌ በደንብ እለውሰዋለሁ ድንቹን። እዚህ ጋር ደግሞ ቆንጠራ አረግና ቅድም ካስቀረውት ዱቄት እጨምርበታለሁ ማለት ነው። ይሄኛውን ስቴፕ ግን አትዝለሉት። እያንዳንዱ የሰራውትን እናንተ በዚሁ መሰረት ስሩት፣ ትወዱታላችሁ። 100% እርግጠኛ ሆኜ ነው የምነግራችሁ። በጣም ምርጥ ዶሮ በድንች ነው።
አያችሁት? ይሄ አፍካድ ድጃጅ ይባላል። ይሄ ክንፍ ነው። እዚህ ጋር ደግሞ ታፋ ነው። ታዲያ ይሄ የምግብ አሰራር በአፍካድ ድጃጅ ወይም ደግሞ በዶሮ እግር ብቻ የሚሰራ ሲሆን የዶሮ እግር ብቻውን አልገዛሁም። ተቀርላችሁ እናንተ ስትሆኑና ብር ካልተሰጣችሁ ምንም ማረጋችሁ ነው። ስለዚህ ሶስቱን ዶሮ ቆራርጬ ደረቱ አካባቢ ያለውን ሳልጠቀም ሌላውን ክንፏን፣ ታፋና እግሯን እዚህ ጋር በለወስኩት ቅመም ቅድም ባደባለቅነው ቅመም ዶሮውን በደንብ እንቀባዋለን ማለት ነው። ሁሉንም ዶሮ እያንዳንዱን ሙሉን ቀቡት። አፍካድ ድጃጅ ሲሆን ቆንጆ ነው በዚህ ምግብ አሰራር። በተለይ ግብዣ ላይ ሲሆን ክንፍ፣ ታፋ፣ እግር ምናምን እንደዚህ አይቀረብም። ስለዚህ አፍካድ ብቻ በታፋው እግር ብቻ ይሸጣል ጀሚያ ውስጥ ማለት ነው። እንደሱ አይነት እድል ካለ የመግዛቱ የሚገዙላችሁ ከሆነ ልክ እንደዚህ አሁን እንደ አስተካክዬ እንደማስቀምጠው አያችሁት። ልክ እንደሱ አስተካክላችሁ በማስቀመጥ ድንቹን በዶሮዎቹ መሀል ታረጉና ከዛም በኋላ በምትሰሩ ያው ይሄ ሳህኑ ማቅረቢያም ነው ማብሰያም ነው። ወስዳችሁ እንደዚሁ ስታቀርቡት ስራም ይቀልላችኋል፣ አቀራረባችሁም ቆንጆ ይሆናል ማለት ነው። እንደዚህ አስተካክየው ያው ለእናንተም እንድታዩ ብዬ ነው እንጂ እኔ ችግር የለውም ብላችሁ ለብቻ ስለሚበሉ አንስቼ በጭልፋ ለብቻ ነው ማቀርብላቸው። ግን እንደዚህ በደንብ አስተካክሉት ማለት ብዙ ሆነው ሲበሉ አንድ የምታቀርቡት ከሆነ ማለት ነው። ከዛ እዚህ ጋር የለወስ ነው ድንችና ሽንኩርት አለ አይደለ? እሱን በመሀል ነው የሚደረገው። እኔ በጣም ብዙ ድንች ነው የተጠቀምኩት። ድንች ስለሚወዱ ልጆቹ ጥግብ እንዳያረጋቸው ለአንዱ ሰጥቼ ለአንዱ አነሰ እንዳልል ማለት ነው። ምክንያቱም ለብቻ ሲበሉ ማካፈል እዳ ነው ትላለች አያቴ። እና ያያችሁት ልክ በዚህ መሰረት ነው ግብዣ ሲሆን ድርድር አርጋችሁ ቆንጆ ያርጋችሁ ኦቨን ውስጥ ታደርጋላችሁ። ከኦቨን እንደወጣ ወደ ስፍራ ወደ መመገቢያ ጣውላ ላይ ለማቅረብ ቀላል ይሆንላችኋል ማለት ነው። እና አሁን አንዴ ገለበጥኩት እንጂ አስተካክሏለሁ የተወሰነም ቢሆን ማለት ነው። ዶሮውን መጀመሪያ ቆራረጥኩኝ። ሰድር ድጃጅ የሚባለውን ደረቱ አካባቢ ያለውን ዶሮ ፍሪጅ ውስጥ አረኩትኝ። ነገ ኢንሻአላህ በሪያኒ እሰራለሁኝ አሳያችኋለሁ ማለት ነው። በህንዶች የምግብ አሰራር የህንዶች በሪያኒ በዶሮ እሰራለሁ ታዩታላችሁ። እና እግር ክንፍና ታፋን እዚህ ጋር ሰራሁት ለዛሬ ማለት ነው። መጀመሪያ ቆራረጥኩት፣ አጠብኩትኝ በውሃ ከዛን አቼቶና ጨው አርጌ ዘፈዘፍኩት ለ20 ወይ ለ25 ደቂቃ እስከ 30 ደቂቃ ዘፍዝፉት። ከዛ በላይ ግን ጥሩ አይደለም ማለት ነው። በአቼቶ ሲዘፈዘፍ አቼቶ ደግሞ አታብዙበት። ከዛን መልሼ አጠብኩትኝ ወንፊት ላይ አርጌ አጠለልኩት ዶሮውን ማለት ነው። ውሃ የለውም። በስተመጨረሻ ነው እንግዲህ እንደ ባያችሁት መሰረት ያደረኩትኝ። አሁን ደግሞ እንደዚህ እንደምታዩት ድንቹን ያስተካከልኩኝ ነው ማለት ነው። በመሃል ድንቹ ብዙ ስለሆነ ዶሮ አይታይም። ያው ለብቻ ስለማቀርብ ችግር የለውም። ግብዣ ላይ ሲሆን ግን ይሄውላ ድንች አታድርጉበት። ሽንኩርቱንም ቀነስ አድርጋችሁ ዶሮ እንዲታይ መሆን አለበት ማለት ነው። ሲቀርብ ያው እንዲህ ሲያዩት ድንች ነው የሚመስለው፣ ግን ጣዕሙ ማሻአላህ ተባረካላህ በጣም ምርጥ ነበር ብታዩ። እንግዲህ ይህን ቪዲዮ ስታዩ ሰርታችሁ ስሞክሩት ይታየኛል እንዴት እንደምትወዱት። ቪዲዮውንም ከወደዳችሁት ላይክ ሼር ማድረግ አትርሱ። የቅድሙን እንግዲህ ቅመም አያችሁት በጎድጓዳ ሳህን ላይ ያረኩት ቅድም የቀነስነውን ማለት ነው። አሁን እዚህ ጋር በትልቅ ኩባያ ከሆነ ግማሽ ኩባያ ውሃ ያስፈልገናል። በትንሿ ኩባያ ከሆነ ደግሞ አንድ ሙሉ ውሃ ያስፈልገናል። እንበጠብጧለን ይሄንን ማለት ነው። ኦቭኑን ለ15 ደቂቃ ከታች ለኩሸዋለሁኝ ግሏል። በ180 ማለትም መካከለኛ የሙቀት ደረጃ ላይ ማለት ነው ኦቭኑ የተለኮሰው። ይሄ አንድ ኩባያ ውሃ እንደምታዩት ነጭ ኩባያዋ እንዳታበዙበት ውሃ ማለት ነው። የአትክልቱ የሽንኩርቱና የድንቹ ውሃ ስለሚወጣ ብዙ ውሃ አያስፈልገውም። አይበስልም ምናምን ብላችሁ ምንም አትጨናነቁ፣ ይበስላል። አያችሁት? ይሄ ደግሞ ኩኪንግ ኤንድ ቤኪንግ ኤንድ ኩኪንግ ፔፐር ይባላል። ማብሰያ ኦቨን ውስጥ የምናበስልበት ወረቀት ነው የተፈቀደ ለምግብ። እሱም በውሃ ነቅ አራስኩትኝ። ከዛ እንደዚህ ሸፈንኩት። ካላችሁ ተጠቀሙ፣ ከሌላችሁ ቀዝዴር አልሙኒየም የሚባለውን ደራርቡ። ግን እንደዚህ ቦር ደግሞ ይሄ ወረቀቱ ሲኖር ቆንጆ ነው፣ ልስልስ ያለ ይሆናል ማለት ነው።
ከዛን በመጨረሻ ደግሞ እንደዚህ በቀስዴር በደንብ እንሸፍነዋለን ማለት ነው። ከዛን ከታች እንደተለኮሰው እስከሚበስል ድረስ ኦቨን ውስጥ ይቆያል። ሲበስል ከላይ ያደረግነውን ቀስዴር ወረቀቱን እናነሳዋለን ሲበስል ማለት ነው። ከዛን ጋዙን ከስር እናጠፋና ይናያችሁት የዶሮውን ቅባቱን ከላይ እንደዚህ አድርጋችሁ ነስነስ ከላይ ማለት ነው። ከዛ መለኮስ እንደዚህ ባታደርጉም ችግር የለውም፣ ምንም ችግር የለውም። እንደዚህቹን ከኦቨኑ ብታወጡትም ምንም ጣጣ የለውም። ከዛን አሁን ከላይ እኔ ለኮስኩት አጥፍቼ ከስር ማለት ነው ለ5 ደቂቃ። ከዛ በስተመጨረሻ እንደዚህ ሆነ። በቅዶኔስ ወይም ከዝበራ የምትፈልጉትን እንዲቆራረጉ ጠርዙን ወለወልኩት። ሶፍት ላይ ውሃ አረኩኝ። ከዛ ጠርዙን ወለወልኩት። አያችሁት? ያበሰልኩበትን ሳህን አቀረብኩበት ማለት ነው። እንደምታዩት ያው እኔ መጀመሪያውን የጀመርኩት በጣም ምርጥ ዶሮ በድንች ነው። ሁሉም ሰው ይወደዋል ብዬ ተስፋ አደርጋለሁ። ሞክሩት። ቪዲዮን ከወደዳችሁት ላይክ፣ አስተያየታችሁን ደግሞ ኮሜንት ስር በመጻፍ በቴሌግራም፣ በኢሞ፣ በዋትስአፕ፣ በፌስቡክ፣ በሜሴንጀር በምትፈልጉት ላይ ሼር በማድረግ ለሌሎችም ማካፈል ትችላላችሁ። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።